ጤና ስጥልን ያሻም ወቅታዊ ዝግጅታችን ተጀምሯል የዛሬ ውርሰ ጉዳያችን የአስ ቸኳይ ጊዜ አዋጅ አፈጻጸምና መጻኤ ጊዜው ይሰኛል ባለጉዳዮቻችን ደግሞ የፖለቲካ ፓርቲዎች ናቸው በተናጠል አስተዋውቃቸኋለሁ ከዛ በፊት በርከት ያሉ የፖለቲካ ፓርቲዎችን ግብዣ አቅርበንላቸው ነበር የገዢ ብልጽግና ፓርቲን ጨምሮ እስከ ትናትና ሁለት ድረስ ወይም ይህን እስክናደርግ ድረስ እንደሚመጡ ነበር የምናውቀው በኋላ ላይ ግን በተለይ ብልጽግናን ማለት ነው የክልሉን ብልጽግና ፓርቲ እንደሚመለከት ነግረውን ከዛም ደግሞ አስቀድማችሁ ብታሳውቁን የሚል ነገር ምን ላይ ሰጥቶናል በስልክም በደብዳቤን ጥያቄ አቅረበን ነበር ግን ለሁሉም የፖለቲካ ፓርቲዎች ያቀረብነውን ተመሳሳይ ጥያቄ ነበር ያቀረብ ነው ግን ሊገኙ አልቻሉም ሌላኛው የትግራይ ዲሞክራሲያዊ ፓርቲ ነበር እሱም ባለቀ ሰዓት እንደማይገኙ ነግረውናል ሌሎችም ፓርቲዎች አሉ እንደናት አይነት እነሱም በተለያዩ ምክንያቶች ሊገኙ አልቻሉም ይሁንና ጣሪያ አክባሪ ነው ብሎ የተገኙ ፓርቲዎች አሉ ከህብር ኢትዮጵያ ዴሞክራሲያዊ ፓርቲ አቶ ግርማ በቀለ ከኦሮሞ ፌራል ኮንግረስ ኦፌኮ አቶ ሙላቱ ገመቹ ከኢትዮጵያ ዜጋዎች ለማህበራዊ ፍተ ፓርቲ ኢዜማ አቶ ዮሐንስ መኮንን እዚህ ተገኝተዋል ዮሐንስ አሰፋለሁ እስከ ዝግጅታችን ፍጻሜ አብራችሁ የምትቆዩ ደስ እንሰኛለን እኳ እንደናመጣችሁ በጣም አመሰግናለሁ ቀደም ሲል ለማስታወቅ እንደተሞከረው የአስቸኳይ ጊዜ አዋጁ ሀምሌ 28 ቀን 2015 ዓ ም ተደንግጓል ጥር 28 መቋጫውን ያገኛል በርካታ ጊዜያት ተቆጥረዋል እንግዲህ ሊጠናቀቅም በጣት የሚቆጠሩ ቀናት ናቸው የቀሩት በዛ ዙሪያ ላይ ቆይታ እናደርጋለን ከአቶ ግርማ ለጀምር ና በእነዚህ ስድስት ወራት ውስጥ የአስቸኳይ ጊዜ ዋጅ አፈጻጸም ከሰብዊ መብቶች አያያዝ ሁኔታ አኳያ ህብር ኢትዮጵያ እንዴት ገመገመው ከዚህ እንጀምር ስቲ በቅድሚያ ይህን ድል አሻም ቴሌቪዥን ስለሰጠን በፓርቲ ና በራሴ ስብ አመሰግናለሁ ይህን ካልኩኝ በኋላ እንግዲህ የአስቸኳይ ጊዜ አዋጁን ከተፈጥሮ ምንድን ነው ለምንድን ነው የሚታወጀው ከሚለው በምንነሳበት ጊዜ በአገሪቱ ውስጥ ያሉ የፖለቲካ እንቅስቃሴዎችም ሆኑ ሌሎች ችግሮች በመደበኛው ና በተለመደው መንገድ ማስተናገድ ሳይቻል ሲቀር የሚታወጅ አዋጅ ነው ይህ በመሆኑም እንግዲህ ለመንግስት ከመደበኛው የአሰራር ስርዓት ከፍ ያለ መብት የሚሰጥበትና እንዲንቀሳቀስ የሚፈቅድ እንደመሆኑ መጠን በመብትና በሰብአዊ የሆነ ዲሞክራሲያዊ መብቶች ላይ ገደብ የሚጥል ነው ብለን እንረዳለን ይህ በመሆኑም እንግዲህ ባለፉት ስድስት ወራት የተለያዩ በሀገሪት ውስጥ ያሉ ገደቦች ተጥለው ከመደበኛው የህግ ስርዓትና የአስፈጻሚ አካላት መብት ከፍ ባለ መልኩ እንቅስቃሴዎች ተደርገዋል ህግንና ደንብን በማስከበር ስም እና ለዚህ ተልኮ ተንቀሳቀሽ ያለው በሚል በተለያዩ ቦታዎች የተነሱ ህዝባዊ እንቅስቃሴዎች ጋር የተገናኙ የህዝብ ተወካዮች ምክር ቤት አባላት ሳይቀሩ ከምደበኛ ፍርድ ቤት አሰራር ውጪ የታሰሩበት ሁኔታ በተለያዩ ቦታዎች ግጭቶች የተነሱበትን ሁኔታ ያስተዋልንበት ነው ይህንን እንግዲህ እኛ ብቻ የምንለውም ሳይሆን በአስቸኳይ ጊዜ አዋጅ ውስጥ እንኳ ሆነን ረዘምላለ ጊዜ ከሚጠበቀው ከፍ ላለ ጊዜ በዜጎች ላይ የሰብአዊ ና ዲሞክራሲያዊ መብት ጥሰት ተፈጽሟል ብሎ የኢትዮጵያ ሰብዊ መብቶች ኮሚሽንም ቅሬታውን ያሰማበት ጊዜ ነው እና ያሳለፍ ነው በትክክል ይሄ ስድስት ወር ትንሽ የማን የኢትዮጵያውያን ዜጎች እንቅስቃሴ የገደበ ነበር ማለት ይቻላል ሆኖም ግን አሁን አምስት ቀናት ናቸው የቀሩት በዚህ ጊዜ ውስጥ ምን ሊፈጠርና ምን ሊመጣ እንደሆነ በጉጉት እየጠበቅ ያለ ጉዳይ ነው ጥሩ ወደ አቶ ሙላቱ ልሻገር ቀደም ሲል የህብር ኢትዮጵያ አስቸኳይ ጊዜ አዋጁን የሚረዳበትን መንገድ ከማብራት ጀምሮ አቶ ግርማ ሌሎች ጉዳዮችንም አንስተዋል ኦፌኮ ያለፉትን ስድስት ወራት ከሰብዊ መብቶች አያያዝ በጥቀሉ ከሰብዊነት አኳያ እንዴት ይገመግመዋል አመሰግናለሁ አሸም ቲቪ ይህንን እንዲህ አይነቱን ሚዲያው አዘጋጅቶ ስለጋበዘን ከልብ ነው የምናመሰግነው ለቀረበው ጥያቄ የአስቸኳይ ጊዜ አዋጅ በኦሮሚያ ላይ በኦሮሚያ በኩል ቆይቷል አምስት አመት ሆኗል ማለት ይቻላል የጦርነት ቀጠና ነው ከሰሜኑ ያላነሰ እስከ ዛሬ ድረስ በሰብአዊ ና ዲሞክራሲያዊ መብቶች ሁሉ ታግዶ ህዝቦች በከፍተኛ ስቆቃ ላይ ነው ያሉት ህዝባችን አውሮፕላን ከላይ ሲያልፍ እንጂ እሳት ሲያወርድ ህዝባችን አቅም ይህንንም በእድሜ ያላየውት ጉዳይ ነው ግን አሁን እንደዚህ አይነቱን እያስተናገደ ነው ይሄ በአማራው በኩል አስቸኳ ጊዜ አዋጅ ለስድስት ወር ታውጀዋል እኛ ግን እኛ አካባቢ እስካሁን ድረስ በኮማንድ ፖስት ነው የሚታዘዘው በወታደር ሀይል ነው ከቦታ ወደ ቦታ መዘዋወር የማይቻልበት ህዝብ አምርቶ ሰርቶ በሰላም ከቦታ ወደ ቦታ ተዘዋውሮ በሰላም የመኖር ሁሉ የታገደበትና በከፍተኛ ሰቆቋ ውስጥ ባለበት ነው ስለዚህ የሰብአዊ መብት ጥሰት በከፍተኛ ደረጃ ነው ጦርነቱ ባለበት ቦታ ህዝባችን በከፍተኛ ስቃይ ላይ ነው ያለ ከቤት ወጥቶ ወደ ከተማ ደርሶ ከከተማ ወደ ገጠር ለመሄድ ከፍተኛ ችግር እየደረሰበት ያለበት ጉዳይ ነው ስለዚህ በሰብአዊ መብት በኩል ያስከተለው በአማራም ያለው በኦሮሚያም ያለው ይህም ብቻ ሳይሆን በሀገሪቷ ውስጥ ያለው በጣም ያሳስበናል የዚህ የጸጥታ ጉዳይ የህዝብ መብት ጉዳይ የህዝብ ደህንነት ጉዳይ ይሄ በከፍተኛ ደረጃ ህልና ላለው ሰው የሚቆረቁር ህዝብን በከፍተኛ ደረጃ አደጋ ውስጥ እየጣለ ጉዳይ ነው ብለን ነው የምናምነው በአጠቃላይ እኛ በአስቸኳይ ጊዜ አዋጅ አናምንም በአስቸኳይ አዋጅ የህዝብን መብት የሚገድብ ነው ህዝብን ሰላማዊውን ሁኔታ ሁሉ የሚያግድ ነው እና ስለዚህ ተቀባይነት ያለው አይደለም እና ለህዝብ የቆመ መንግስት የህዝብን መብት ማገድ እንግዲህ ምን ያህል አስቸጋሪ እንደሆነ ከሆነም ደግሞ በተቻለ መጠን በአስቸኳይ ጉዳዩን ፈጽሞ ለተባለበት ምክንያት ምንድን ነው ህግን ለማስከበር ነው ከተባለ በጦር ሰራዊት አይደለም በወታደር በዚህ በአካባቢው ባለው በፖሊስ ሀይል ህግን ለማስከበር ይቻላል ግን አሁን የሚካሄደው ጦርነት ነው በሀገሪቷ ውስጥ አዋጁ የሚነሳ ቢባል ጦርነቱ ይቆማል ወይ ነው የእኛ ችግራችን አጠቃላይ ሰላም ያስፈልገዋል ለዚህ ሀገር ሰላምን ሁሉም ዜጎች ከወንበራቸው ዝቅ ብሎ መሬት ላይ ቁጭ ብሎ ሰላም የሚፈጠርበትን መንገድ መፈለግ እንጂ አሁን አዋጁን ቢቆም የእኛ አዋጁ ቆሜ ተብሎ የህዝብ ነጻነት ያገኛል ወይ የሚለውን ጥያቄ ምልክት ውስጥ የሚያስገባልበታለን በኋላ በስፋት ወደ አቶ ዮሀንስ ንሽ ሀገር ቀደም ሲል ህብር ኢትዮጵያም ኦፌኮም ያላቸው ምረዳት አቋማቸውንም አንጸባርቀዋል ኢዜማም ከአንድ ሳምንት በፊት ካልተሳሳትኩኝ መግለጫ ይቷል የተለያዩ ሰማይብት ተቋማትን እማኝ ያደርጋችሁ በግል በተናጠል ያደረጋችሁት ምርመራ እንዳልሆነ ያስረዳል መግለጫው ነው እማኝ ያደረጋችሁት ጊዜ ያግዚያዎች ባለፉት ስድስት ወራት በኢዜ ማገምገማ እንዴት ያለ ነው እኔም በድጋሚ ያመሰግናለሁ እንደሚታወቀው የአስቸኳይ ጊዜ አዋጅ ከመታወጁ አስቀድሞ ወደ ሚያዚያ ወራ አካባቢ ይመስለኛል በ በርካታ የአማራ ክልሎች ላይ የታጣቂዎች እንቅስቃሴ ግጭቶች ነበሩ ወደ ዝርዝር መንስ ውስጥ መግባት ፕሮግራሙም እንደማይፈቅድ ረዳለው ግን የአንድ ወገን ችግር ብቻ ሳይሆን አጠቃላይ በሀገሪቱ በመንግስትን በኩል የነበረ የአሰራር ክፍተትን ተከትሎ ለመረጋጋቶች መጡ ወደ አራት ወር ያህል ዴቨሎፕ ካደረገ በኋላ በመጨረሻ ላይ ሀምላ 28 የአስቸኳይ ጊዜ አዋጅ እንዲታወጅ ሆናል ቅድም ወዳጄ ጋሽ ግርማ እንደተናገረው አስቸኳይ ጊዜ በመደበኛ የህግና የተለመደው ስርዓት ማስተናገድ የማይቻሉ የህዝብን ደህንነት ሰላም አደጋ ላይ የሚጥሉ ሁኔታዎች ሲከሰቱ የአስቸኳይ ጊዜ አዋጅ ሊታወጁ ይችላሉ የተለመደ አለም አቀፍ አሰራር ነው በህገ መንግስታችን የተጻፈ እንደሆነ እንረዳለን ግን በጠባዩ አስቸኳይ ጊዜ አዋጅ በጣም ለአጭር ጊዜ ጉዳዮችን በቁጥጥር ስር ለማዋል ና ወደ በደመኛ የህግና የፍትህ ስርዓት ለመመለስ እንጂ በዘላቂነት ለረዥም ጊዜ ለረዥም አመታት የሚቀጥል ከሆነ ብዙ ተደራራቢ ችግሮች እንደሚያመጣ በአሳለፍ ናቸው ያስቸኳይ ጊዜ አዋጆች ለመታዘብ ችለናል በተለይ የነበሩ ጉድለቶች ምንድ ነው አፈጻጸሙን እንዴ ነው ስንል መመዘኛ ያስፈልጋል መስፈራ ያስፈልጋል መመዘኛ ሁለት መሰረታዊ ጉዳዮች ይመስሉኛል አንደኛ ኢትዮጵያ እንደ ሀገራችን የተቀበላቻቸው አለም አቀፍ የሰብዊ መብት ድንጋጌዎች የሚያስቀምጡት ወይም ጋይዲንግ ፕሪንሲፕልስ አሉ መርሆዎች አሉ አንደኛው እሱ ነው ሁለተኛ ገደብ በፍጹም በማናቸውም ሁኔታ ውስጥ ገደብ ሊጣልባቸው የማይገቡ የሚባሉ የሰብዊ መብት ድንጋጌዎች አሉ ዲሞክራሲ መብቶች ሊታገዱ ይችላሉ በአስቸኳይ ጊዜ ዋጅ ስብሰባን የመሰለ ሰልፍን የመሰለ ሊታገድ ይችላል በፍጹም ግን በማንኛውም ሁኔታ ሊታገዱ የማይገባቸው የሰብአዊ መብት የሚባሉ ድንጋዎች ወደ አምስት ድንጋዎች አሉ በእነሱ ይህን ፕሮግራም የሚከታተሉ ዜጎችም ሆኑ ሌሎች ጉዳዩ ኢንትረስት የሚያደረጋቸው ቢመዝኗቸው ክፍተቶቹ ጎልተው የሚታዩ ይመስለኛል ለምሳሌ ፕሪንሲፕልስ ከሚባሉት አንዱ የህጋዊነት ጉዳይ ነው ህግን መከተል አለበት ማንኛውም የሚፈጽመው በዚህ በአስቸኳይ ጊዜ በሚወድቅበት ጊዜ ህጋዊ ነበር ወይ እንቅስቃሴዎቹ በሙሉ ይህን ለማስከበር የተሰማራውም ሀይል ሆነ በማንኛውም በኩል ህጋዊ ነበሩ ወይ ስትሪክት ነሴሲቲ ፕሮፖርሽናሊቲ የሚባል ደግሞ አለ አንድ እርምጃ ከመዋሰዱ በፊት የግድ ከዚህ ውጭ አማራጭ የለም ሌሎች እድሎች ሁሉ አልቀዋል ሲባል የመጨረሻ ወይም ላስት ሪዞርት ነው የሀይል አማራጭ ሊሆን ይችላል ማንኛውም በአስቸኳይ ጊዜ ውስጥ የሚወድቅ አክቲቪቲ ሁለተኛው ደግሞ ከዚሁ ጋር ተያይዞ ፕሮፖርሽናሊቲ ተመጣጣኝነት ጥያቄ ይነሳል የሰብዊ መብት ኮሚሽንን በተለያዩ ጊዜ ሪፖርቶች አቅርቧል ለህዝብ ተወካዮች ምክር ቤትም ለውይይት የቀረቡ አጀንዳዎች እንደነበር አስታውሳለሁ ለምሳሌ ፕሮፖርሽናሊቲን ተያይዞ ከሚነሱ አንዱ ያልተመጣጠነና በፍጹም ከአስቸኳይ ጊዜ አዋጁ ጋር ሊሄድ እንደማይችል አሁንጋሽ ሙላት እንዳነሳው በድሮና በአውሮፕላን የታገዘ ጥቃቶች ይሄ የስትሪክትነስ ና የፕሮፖርሽናሊቲ ጥያቄ የሚነሳበት ነው እንግዲህ በተለይ በዋነኛነት አስቸኳይ ጊዜ አዋጁ የህዝብን ሰላምና ደህንነት ማረጋገጥና ማረጋጋት ከሆነ በፍጹም ለድርድር የማይቀርቡ ሊጣሱ የማይገባቸው የሰብዊ መብት ድንጋጌዎች መካከል አንዱ ለምሳሌ በህይወት የመኖር መብት ነው ሰዎች ህይወታቸውን በዘፈቀደ የሚያጡ ከሆነ በተለይ ከጉዳዩ ጋር ምንም ግንኙነት የሌላቸው ሲቪሊያንስ ነጻ ሰዎች በየቤታቸው እየታደኑ የሚገደሉ መንገድ ላይ አቁሞ የሚረሸኑ ከሆነ የህዝብን ሰላም ለማረጋገጥ ታስቦ የተደነገገ የአስቸኳይ ጊዜ አዋጅ የህዝብን ሰላም የሚነሳ ምናልባትም ወደ ማያባራ ሌላ ዙር ቀውስ የሚከተን ይሆናል ሌላው የጅምላ እስር ነው የሰብዊ መብት ውስጥ የሚወድቁ ቅድም ሊገሰሱ አይገባም ያልናቸው እና ደግሞ የሰብዊ ክብር አያያዝ ነው በአንድ ወቅት ታስታውሱ እንደሆነ በመንግስትና ይህን ሪፖርት በሚያውጡ መብት ኮሚሽን የመሰሉ ተቋማት መካከል የነበረው ክርክር እዚህ ቦታ ሰዋ አላሰርኩም ቢሸግረው ሰብአዊ መብት ኮሚሽን ቦታ እየጠቀሰ ይ እዚህ ቦታ እያለ ይጠቅስ ነበረ ለምሳሌ በሸጋር ከተማ ዙሪያ በቢሾፍቱ በአዳማ በዋሻ አርባ የገፍ ስሮች ነበሩ እ የግፍ ስሮች ቅድም እንደተነሳው ኢምፓርሻሊቲ ወይ ደግሞ ሁሉንም እኩል ከማየት ሊመነጩ የሚገባቸውን መሪዎች የጣሱና አንዳንድ የተወሰኑ ቡድኖችን ትኩረት ያደረገ የሚመስል ሪፖርት ቀርቧል ይሄ እንግዲህ የመንግስት አካል የሆነ ሰብዊ መብት ኮሚሽን በተደጋጋሚ ያነሳው ስሞት ነው እነህ የግፍ አፈሳዎችና አስገድዶ መሰወር በመንግስትም አንዳንዴ ደግሞ በሌሎቹ አካላት ተጋብቶ ዜጎች ቁም ስቅላቸውን የሚያዩበት ጊዜ ሆኖ አልፏል ስለዚህ የአስቸኳይ ጊዜ አዋጁ ሀገር ችግር ውስጥ በምትወድቅበት ጊዜ ለአጭር ጊዜ ለንግግርና ሌሎች መሰረታዊ ጉዳዮችን ለማሟላት የሚጠቅም መሆኑ አለም አቀፍ አሰራር ሆኖ ግን እኛ ባለፉት ስድስት ወራት የታዘብ ነው ግን በርካታ ጉድለቶች የታጀቡ ምናልባትም ያሳካል ተብሎ የታለመለትን ግብ ለማሳካት የተቸገረ አዋጅ ሆኖ ቆይቷል እንግዲህ ወር በኋላ የአስቸኳይ ጊዜ አዋጅ ግብር ኃይሉ የሰጠው መግለጫ አብዛኞቹን ጉዳዮች በጎት አውለናል ወደ ሰላማዊ ተመልሰዋል የትራንስፖርት እንቅስቃሴ ና የመንግስት መስሪያ ቤቶች ስራ ጀምረዋል ቢልም ከስድስት ወር በኋላ አሁንም ስንመለከት በተለየታችኛው መዋቅር አሁንም ድረስ ዜጎች መውጣት መግባት የሚቸገሩበት ገበያ የማይሄዱበት የመደበኛ የሚባል መንግስታዊ አገልግሎት የማያገኙባቸው ዜጎች ወጥቶ ለመግባት ትራንስፖርት ለመጠቀም በሰቀቀን የሚኖሩበት ሁኔታ ነው የተፈጠረውና ግቡን በትክክል አሳክተዋል ለማለት እንቸገራለን እዛው አቶ ዮሀንስ ጋር ልቆይና በሀምሌ 27 2015 የቀድሞ ርሰ መስተዳደር ቃል ከፋለ የጻፉት ደብዳቤ ነበረ ለፌዴራሉ መንግስት ከክልሉ አቅም በላይ ነው የህግና ስርአቱ ጉዳይ ብለው ከዛም በማግስቱ ነው የሚኒስትሮች ምክር ቤት ይህንን ጉዳይ ሀምሌ 28 የደነገገው ዋናው ህግና ስርአቱን ማስከበር ነበረ ከዚህ አኳያስ ተሳካ ማለት ይቻላል ወደ መጨረሻ ማብራሪያ ላይ ጀምሮት ነበረ ነው ያነሳው እንዳልኩት ይሄ የህጋዊነት አንዱ ጉዳይ የፌዴራሉ መንግስት ከመሬት ተነስቶ አንድ ክልል ላይ የአስቸኳይ ጊዜ ማዋጅ አዋጅን እንዳያውጅ ህገ መንግስቱ ስለሚከለክለው ክልሎች በተሰጣቸው የህግ ስልጣን አካባቢውን አረጋግቶ ለመምራት ተቸግረናል ከአቅማችን በላይ ስለሆነ የፌዴራሉ መንግስት ጣልቃ እንዲገባ እንጠይቃለን ብለው መፍቀድ አለባቸው ይሄንን በክልሉ ርዕሰ መስተዳድር በጊዜው የነበሩት ካቢናቸውን ሰብስበው ጥያቄ አቅርበዋል። ይህንን ለህዝብ ተወካዮች ምክር ቤት አቅርበዋል እንግዲህ እዚህ ላይ ብዙ የሚቀርቡ ትችቶች እንደሚኖሩ ረዳ አለው ስምምነት ነበረ ወይ ዜጎች እሱን ይፈልጉ ነበረ ሌላ ጉዳይ ሆኖ ቢያንስ ግን እሱ ጥያቄ ቀርቦ ነበረ እሱ ጥያቄ የቀረበው ምንድን ነው በተለይ የልዩ ሀይልን መፍረስ ተከትሎ በወቅቱ የተነሳ ውዥንብር በተለይ በዋነኛነት ከመንግስት በኩል የተነሳ ውዥንብር የመንግስት አስፈጻሚ አካላት ተሰብስበን ሲወስኑ ህዝቡ ጋርና ታጣቂዎቹ ጋር እንዲደርሶን ተብሎ በተደረገበት መንገድ ያንን ውስብስብ ሁኔታ ፈጥሯል ለምሳሌ በወቅቱ የነበረው በሁሉም ክልሎች ታጣቂዎች እኩል አልፈቱም ያልፈቱ አሁንም አሉ ትጥቅ መሳሪያ ያላውረዱ አሉ አንዱን ለይቶ የማስወረድ እንቅስቃሴ ይመስላል የሚሉ ሀሜቶች ይቀርቡ ነበር ይሄንን በእንግሊዝኛ ቢዮንድ ሪዝንብል ብልዳሁት እንደሚባለው ከጥርጣሬ በላይ በሆነ መንገድ የማስረዳት በሰከነ ሁኔታ ጉዳዩን ገንዘብ ከህዝብ ጋር የመስራት የመንግስት ኃላፊነት ነው ይሄ ባለመደረጉ ግጭቶች ተባብሰው ክልሉ ጣልቃ እንዲገባለት እስከ መጠይቅ ደርሷል ይህን የክልሉን ጥያቄ ተከትሎ እንደሚታወቀው የጸጥታ ግብር ኃይል በአካባቢ ተሰማርቷል የተሰማራው በዋነኛነት የተሰጠው ተልእኮ አካባቢውን ማረጋጋትና ወደ ነበረበት ሰላም መመለስ ቢሆንም ጉዳዩ ግን ከዛ በላይ እንደሄደ ብዙዎቻችን እንታዘባለን የጦርነት መልክ ይዟል ያ የጦርነት መልክ በርካታ ወታደሮችን እና ታጣቂዎችን የሚያፋልም አንዳንድ ጊዜ እግረኛና እንትን ብቻ ሳይሆን እንደውም የአየር ድብደባን ያካተተ ሆኗል ይሄ እንግዲህ አስቸኳይ ጊዜ አዋጅ እና ጦርነት የተደባለቀ ነው የሚመስለው የጦርነት አዋጅ ለብቻ ነው ልክ በሰሜኑ ጦርነት ጊዜ ሰሜን እዝ ተጠቃ ተብሎ መግለጫ ተሰጥቶ ፉልፍሌጅድ ጦርነት ወይንም የለየለት ጦርነት እንደነበረ ሁሉ ይሄኛው ደግሞ አሁን ስንመለከተው የአስቸኳይ ጊዜ አዋጅ አካባቢዎችን የማረጋጋት መደበኛ መዋቅሮችን በሚሊተሪ በመተካት የማረጋጋት ስራ መሆን ሲገባው ከዛ አልፎ ታጣቂዎች በሁለት ጎኖ ነው የሚፋለሙበት ሆኗል ምናልባትም ጉዳዩ ከቁጥጥር እየወጣ ሄዶ በርካታ ሲቪሊያንስ ከጉዳዩ ጋር ምንም ግኙነት የሌላቸው ቅድም እንዳነሳሁት የሚረሸኑበት ለምሳሌ ሰባይ መብት ኮሚሽን በተለያየ አጋጣሚ ያውጣቸውን የመንግስትን መግለጫ ብቻ ነው ሪፈርም ማድርገው እንደው የሌላው ብተው እንኳን እንደው ለታማኒነቱ ብዬ ነው ለምሳሌ አንዳንድ ቦታ ላይ ቁስለኞችን ከመኪናዎች አውርዶ መረሸን ወይ ደግሞ መንገደኞችን ከአንድ ቤተሰብ ለይቶ መረሸን ህይወታቸውን መቀማት ከሆስፒታል ውስጥ ህክምና ላይ የነበሩትን አውጥቶ ማባረር ይሄ የቀደም ካነሳውት በአለም አቀፍ ኢትዮጵያ የፈረመቻቸውን የሰባ መብት አያያዝም ሆነ ከዚህ ከጉዳዩ ጋር ተያያዥነት ያላቸውን ህጎች የተጻረረ በህይወት የመኖርን መብት የሚገፍ ተገቢ ያልሆኑ እንቅስቃሴዎች ተውሰውላል ከዚህ ቅድም ከነሳሁት ከመሪዎቹ አንዱ አቀፍ መሪዎቹ አንዱ በየጊዜው ለዓለም አቀፍ ተቋማት እንደም ኢትዮጵያ የፈረመችው ለዓለም የዲሞክራሲ ተቋማት ለዓለም ሰው ሁሉ ይሄን የማሳወቅ ግዴታ ውስጥ ይገባለሁ ሪፖርት ማድረግ አለበት በየጊዜው እዚ ደርሻ አለው ይሄ ችግር ገጥሞ በዚህ ፈትቻ እያለ ይሄን ለዲሞክራሲ ጥበቃ ለሰብዊ ጥበቃ ያለውን ኮሚትመንት ማረጋገጫ ጭምር እንዲሆን በየጊዜው ሪፖርት እንዲያደርጉ ይገደዳሉ ይሄ ግዴታ ውስጥ ትወድቃለች አገሪቱ ግን ይሄ በተከታታይ መጀመሪያ አካባቢ የተወሰኑ ጥረቶች አይተን ነበረ ከዛ በኋላ ምን እየተደረገ እንደሆነ እንኳን ለመገንዘብ ተቸግረን አብዛኛው ማህበረሰብ በሌሎች ማህበራዊ ሚዲያዎች ላይ የሚዛመቱ ወሬዎችን ብቻ ተከትሎ ወዲ ወዲ እንዲንገላታ ምክንያት ሆኗል ስለዚህ በአጠቃላይ አፈጻጸሙን ስናስበው የተነሳበትን አላማ ሙሉ በሙሉ ለማሳካት የተቸገረ ምናልባትም ሌሎች ቀውሶችን የወለደ ነው እንደገና አዋጁ በራሱ ሲታወጅም ምንም እንኳን ጥያቄ ያቀረበው የአማራ ክልል ቢሆንም በጽሁፍ የአስቸኳይ ጊዜ አዋጁ ግን ሲታወጅ አንድ አንቀጽ ይላል እንደ አስፈላጊነቱ በማንኛውም የአገሪቱ ክልሎች ተፈጻሚ ይሆናል ይላል ይሄ በራሱ ተገቢነት ጥያቄ ይነሳበታል የጠየቀ ክልል እያለ ያልጠየቁት ክልሎችም ላይ ተፈጻሚ ያደርጋለሁ የሚለው የህግ ጥያቄ ያስነሳል ሌሎች ክልሎችም እንደየ ሁኔታ በእኛ የሚፈጸም ብለው ፈርመው ልከው ከሆነ ስላልሰማሁ ነሱን ቅድም አንተ ስላነሳው አቶ ይልቃል በትክክል ጽፎ የጠየቁት አማራ ክልል ውስጥ ተቸግር ያለው ነው ያለው ስለዚህ ቅድም በኦሮሚያም ሆነ በሌሎች ክልሎች የተነሱት ቅሬታዎች ከዚህ የሚመነጩ ናቸው ለአማራ ክልል ተብሎ የተነሳው የአስቸኳይ ጊዜ አዋጅ ድንጋጌ በሌሎችም እንደ ተፈጻሚነት ይኖሯል የሚለው የህግ ጥያቄ የሚነሳበት እንደተጠበቀ ሆኖ በታሰበለት ሁኔታ ሀገሪቱን ወደ ተለመደው የዲሞክራሲ ስርዓት መልሶናል ወደ ተረጋጋ ሀገረ መንግስት አምጥቶናል የሚለው መሬት ላይ ያለውን ስንመለከተው እዛ ጋር አላደረሰንም ጥሩ አቶ ሙላ ተመሳሳዩን ጥያቄ ወደ እርስ ላሻገር ቀዳሚው ጥያቄ ማብራሪያውት ላይ የኦሮሚያ ክልልም ወደ አምስት አመት ገደማ በዚህ በተመሳሳይ ኮማንድ ፖስት ውስጥ እንዳለ አብራርቶ ነበር ቀደም ሲል አቶ ያንስ እንዳወሩትና አዋጁ ላይም በግልጽ እንደተደነገገው እንደ አስፈላጊነቱ በተቀረው ኢትዮጵያ ክፍልም ተግባራዊ እንደሚሆን ይደነግጋል ከዚህ በመነሳት ሀምሌ 27 የተጠየቀው በቀድሞ ርዕሰ መስተዳድር ሀምሌ 28 ተግባራ የመሆን የጀመረው የአስቸኳይ ጊዜዎች ዛሬ ላይ ሆነን ወደ ኋላ ስድስት ወር ስንመለከተው የታለመለትን ህግና ስርዓት አስከብሯል ውጤት አምትቷል ወይ የአስቸኳይ ጊዜ አዋጁ ለስድስት ወር የታወጀው አላማውን አሳክቷል ወይ የሚለው እንግዲህ በየጊዜው የምንሰማ ነው ይሄ የህግና ስርአት ማስከበሩ ጉዳይ አንዳንዶቹ በሚዲያ በመንግስት ሚዲያ ስንሰማ ሌሎች ከአሁን በፊት ችግር የፈጠሩ አካባቢዎችን በሉ አረጋግተናል አብዛኛውን ጊዜ በአማራ ነው በእኛ በኩል ግን ከጊዜ ወደ ጊዜ እየተካሄደ ኦሮሚያ ውስጥ እዚህ ቦታ ተሳክተዋል እንዲሆኗል መረጋጋት ተፈጥሯል የሚባል ነገር የለም ለሚዲያም ክፍትም አይደለም ሚዲያዎችም የኦሮሚያ ውስጥ የሚካሄደውንም አይከታተሉም ስለዚህ በየጊዜው እንደነበረው ለአምስት አመት ሁሉ እየቀጠለ ነው እንደ አንቮላት ነው በአሁኑ ጊዜ ሁሉም እንደሚያውቀው በየቦታው ከቦታ ወደ ቦታ መዛወር ችግር የተፈጠረበት ህዝብ እልቂቱ ሁሉ እንዳለ ነው ቅድም አቶ ዮሐንስ እንዳስቀመጠው ሰላማዊ ሰው ቤት ውስጥ ሆኖ ምንም ማቅ የራሱን ጉዳይ እያከናወነ እያለ ሰላማዊ ሰው የሚሞትበት መንገድ በሚሄድበት ጊዜ በማያውቀ ነገር ሁሉ ግዳያ የሚፈጸምበት ገዳው የማይታወቅበት ሁናቴዎች ሁሉ ግራ የሚያጋባ ሁናቴ ነው ያለው እና ስለዚህ ተሳክቷል የሚባለው ነገር እኔ በአጠቃላይ መንግስት ሰላም ሲያስከብር ዜጎች መብታቸውን ሲያስከብር ይሄ ሁሉ ሲሆን ነው ይሄን አናየውም በዛ አካባቢ ታጣቂ እየታጠቀው ያገኘውን ሁሉ ሜዳ ላይ አስቀርቶ የሚሄድበት ለምን ትገላለ የሚል ጠያቂም የጠፋበት ሁናቴ ላይ ነው ያለው እና ስለዚህ ግቡን የመታ አይመስልም በእኛ በኩል በኦሮሚያ በአማራ በኩል በሚዲያ ስንሰማው ቁጥጥር ስራ ውለናል ፋናዎችን በየቦታው እንዲገቱ አድርገናቸዋል በሌላ ሚዲያ በሶሻል ሚዲያ ደግሞ ስንሰማ አራት ኪሎ እየደረስነ ነው እየተቃረብነ ነው ብሎ ሲያወሩ እንሰማለን እንግዲህ መቼ ይመጣሉ እንዴት ይሆናል የሚለውን በጉጉት እየጠበቅነ ነው መቼ እንደሚገቡ እንግዲህ በጨብጨባ ይሁን በምን እንደምንቀበላቸው አላቅም መንግስት ግን በእነሱ በኩል የሚወራው ይሄ ነው ገታን ይላሉ እና የትኛው እንደሆነ በትክክል ግራ የሚያጋባ ህዝብ ሰላም ያጣበት አማራም ቢሆን እዛ ይሄ ድሮውን ጉዳይ በአውሮፕላን ይሄ አልባ አውሮፕላን ውጊያው በየቦታው በሰላማዊ ህዝቦች ላይ በቤተ ክርስቲያን ላይ ሰዎች በተሰባሰቡበት በአምልኮ ቦታ ላይ እነዚህ ሁሉ ሲፈጸሙ እንግዲህ እንሰማለን ይሄ በከፍተኛ ደረጃ ድርጅታችንን በጣም ያሳዝናል ከአሁን በፊትም እንግዲህ እንደ መፍትሄ ያስቀመን ቁጭ ብሎ መነጋገሪን ነው እኛ ስንፈጠርም እኛ በሰላም መንገድ መነጋገሪን እንጂ በተበኛ መፋለም ዜጎች ለዜጎች ፋይዳ የለውም እኛ እርስ በርስ የምንዋጋው አገራችንን ለውድቀት እንጂ ለእድገት የሚያበቃ አይደለም ይሄ ለንትን ለሰላም የሰላም ጀግና አለመሆናችንን የሚገልጽና ጊዜ በፉክራ በመጠፋፋት ከዱሮ ጀምሮ እስካሁን ድረስ ባለው የፎከርን ሁሉንም ነገር ወደ ድምጥማቱ ወደ ማጥፋቱ አይንን ነገር ወደ ነበር ነው ከዚህ በፊት ወደ ነበረው ወደ 18ቱ 16ድስቱ ክፍለ ዘመን ውስጥ የነበረውን ሁናቴ እየመለስንን ና አሳዛኝ ነው ማለት ይቻላል አቶ ግርማ ተመሳሳይን ጥያቄ ላሻግር ነው ከዛ በፊት ከመንግስት በኩል የሚሰጡትን ትንሽ እንደ ሚዲያ ትንሽ እንናገር ና ለምሳሌ መንግስት የህግና ስርአቱ እንዳስከበረ ይናገራል ከዛ ውጭ ደግሞ የታድሶ ስልጣን ወሰዱም አሉ ከሃጣቂዎቹ ወገን ያሉ ወደዚህ ተቀላቀሉ የሚል ነገር አለ ግን አቶ ሙላቱ ቀደም ሲል ተናገሩት በከ መንግስት ጋር በተቃራን የሚፋለሙት ደግሞ የሚናገሩት ነገር ሌላ ነው በህብር ኢትዮጵያ መረዳት ህግና ስርዓቱ ተከብሯል ባለው ስድስት ወራት ጥያቄውን እኔ መለከተው መጀመሪያ አስቸኳይ ጊዜ አዋጭ አላማው ምንድን ነው እሱ ላይ ስትረስ ብናደርግ መልካም ነው አለም አቀፉም ሀገር አቀፉ ህግ አላማው አንድና አንድ ነው ይህም የዜጎች መብት በህጋዊ ማዕቀፍ በአገሪቱ የህግ የበላይነትን አስከብሮ የዜጎችን ሰብአዊ እና ዲሞክራሲያዊ መብቶች የማስከበር ህግና ስርአትን የማስከበር ዜጎች በነጻነት የሚንቀሳቀሱበትን ዲሞክራሲያዊ መብታቸውን ኤክሰርሳይስ የማድረግ ዶክተር ይልቃል ይጠይቁ ማንም ይጠይቅ የሚጠይቀው ዜጎችን በአግባቡ በአገሪቱ ግ መሰረት ደህንነታቸው ማስጠበቅ ሰላማቸው ማስከበር አልቻልኩምና ከአቂሜ በላይ ስለሆነ የማዕከላዊ መንግስቱ ይደግፈኝ ስል የሚጠይቀው እንጂ ከዚህ በተቃራኒው ናና በእኔ ክልል ውስጥ ባለው ህዝብ ላይ መንግስት በድሮን የታገዘ ጥቃት አድርስና ጸጥረት የሚል ነገር አይደለም እነዛ አልተጠየቀም ግን አልተጠየቀም እየሆነ ያለው አሁን እየገለጹ ያሉት ጓዲች ሁሉ ይህንኑ ነው ስለዚህ እየተደረገ ያለው ከአላማ ውጭ በተቃራኒው ነው ይሄ ሆኖ መጀመሪያ ቀዳሚና ዋነኛ ዓላማው የዜጎችን መብት ማስከበር ከሆነ ይህንን አስከብረዋሉ እንጂ ዶክተር ይልቃልስ የጠየቁት ነገር ዜጎች መብታቸውን በመደበኛው ስርዓትና አፈጻጸም ልን አስጠብቅ ልናስከብር ዜጎች በምርትም በእለት ተእለት ኑሯቸውን ሊኖሩ አልቻሉም እና በዚህ ረገድ አግዙን በህጋዊ መንገድ በራሳችን ፖሊስ በራሳችን ሚሊሽያ ና በራሳችን የጠበቀ ሀይል የዜጎችን ደህንነትና መብት ሰላም ክልላችን አላስከበርንም ነው ጥያቄው ይሄ አለ ወይ ስንል አንድ አልተከበረም ለተነሳለትና ሰውየው ጥሪ ያደረጉት ዓላማ ዛሬ ላይ ምንድን ነው ያለው በምንልበት ጊዜ እኔ አሁንም በተገለጸው መልኩ እንዲያውም በሁለት መልኩ አሁን አንተ ባነሳው ያንን ህዝባዊ ትግል ይዘው የተነሱ ወገኖች ለምን ተነሱ ለምንድን ነው ከመደበኛው አሰራር ውጪ ይሄ ጥያቄ በመደበኛው ህግ ሊፈታ የማይችል ጥያቄ እስኪ ድረስ የተጠበቀው ያኒ ጥያቄዎች ህጋዊ መልስ ምላሽ ቢያገኙ ኖሩ የህዝብ ጥያቄዎች በህዝብ መድረክ ቢፈቱ ኖሮ ይሄ ችግር ይፈጠር ነበር ወይ ብለን በምንጠይቅበት ጊዜ እኛ ከመንግስት ከጠያቂ ወገን ክፍተት ነበር ማለት ነው እሺ ይሄ ከሆነ በኋላ የተደረገው ነገር ያንን አመጣ ወይ በምንልበት ጊዜ እንዲያውም እያደገ እለት በዕለት እያደገ መጣን አራት ኪሎ ጠብቁን አዲስ አበባ መተናል ብለው ጭራሽ አዲስ አበባ አራት ኪሎ ከቤተ መንግስቱ በመቶ ሁለት ሜትር ርቀት ደርሰናል ብለው እስከሚለጥፉበት የደረሰበት ትግል ነው እውነቱ ሜዳ ያለው መንግስት ደግሞ ተቆጣጥረን አይላል መንግስት ይህንን በሚታወጅበት ጊዜ የተባለውን ስድስት ወርም አያደርስም በጣም በአጭር ጊዜ ውስጥ በትጥቃቸውን አደለም ቀበቷቸውን አስፈትተን በአጭር ጊዜ ውስጥ ይሄ አስቸኳይ ጊዜ አዋጅ ሁሉ ይነሳል ነበር የተባለው አሁን ግን የሆነ ያለው ነገር በተለያዩ ቦታዎች የሚደረጉ ይህንን በህግ ማዕቀፍ ውስጥ ለማድረግ ድርድር ይባላል ውይይት በተለያዩ ቦታዎች ይደረጋል ነገር ግን እስካሁን ውጤት ያመጣ አይደለም በዚህ የተደረሱ ስምምነቶችም ተፈጻሚነት የሰሜኑን ጦርነት ቅድም ታውጃል በተባለው መሰረት የተደረገው ጦርነትን ለማስቆም የተደረሰው ስምምነት እንኳ እስከዚህ ሳድረስ ድረስ ጥያቄ ውስጥ ነው በፈጻጸሙ ተብሎ በሁለቱም ወገን ቅሬታ እየተሰማ ያለበት ሁኔታ ነው እና ሲጀመር ስድስት ወር አይደርስም የተባለው ነገር አሁን ስድስት ወር ሊያልቅ አምስት ቀን ቀርቷል አሁን ደግሞ ጥያቄው ይህ ነገር ይራዘማል በቅቷል እኔ ተራዘመም በቃም ተባለ የህዝቡ ጥያቄ አሁንም ህጋዊና ሰላማዊ መፍትሄ እስካልተበጀበት ጊዜ ድረስ በድሮን ህዝብን በመደብደብ በእውነቱ የትም መንግስት በራሱ ህዝብ ላይ አየር ኃይልን አንቀሳቅሶ በድሮን ያውም ያለ አብራሪ ቢሩቁጭ ብሎ በሚታዘዝ ድሮን በራሱ ህዝብ ላይ የመታ መንግስት በሀገራችን ምናልባትም የመጀመሪያው በአለማችን የመጀመሪያው የሀገራችን ተጨባጭ ሁኔታ ነው ብዬ ነው ያለኝ መረጃም በራሱ ህዝብ ላይ ድሮን አስነስቶ የመታ መንግስት የለምና አንድ አልተጠናቀቀም ችግሩ አልተፈታም ሁለት በከፍተኛ ሁኔታ የዜጎች መብት የሰብአዊ መብት በተፈጥሮ ያላቸው መብት ይሁን ዲሞክራሲያዊ መብት የፖለቲካ መብታቸው ይሁን በአማራ በኦሮሚያ በሌሎች ክልሎች አሁን አሁን ባለው ተጨባጭ ሁኔታ እንዲያውም ይህ ችግር የሌለው የቱ ነው እንደው የእውነት መንግስት ቅድም እንደተባለውም ከአማራ ክልል ይሄ ጥያቄ ይቅረብ እንጂ ሻት አድርገው ምን አስገብተዋል አስፈላጊ የሆነ ሲገኝ በመላ ተብሎ አሁን በመላ ነው የሚታወጀው ወይስ ይሄኛው አዋጅ ነው የሚነሳው እንግዲህ ከጊዜ ጋር የምናየው የቅረና የቀረና መስቀል ነው እኔ በተሳሳትኩ ግን አሁን ባለው ተጨባጭ ሁኔታ አይደለም የመጀመሪያውና ቀዳሚ አላማው የኢትዮጵያን የዜጎችን መብት የማስከበር ሰላማቸውን የማስጠበቅ አይደለም መንግስት ኃይሉን አሳያለሁ የሚልበትን አላማ እንኳ በራሱ ራሱ በውስጡ የያዘው ና አላማ እንኳ ሊያስፈጽም ያልቻለው እና እነዚያ ህዝባዊ ጥያቄ ይዘው የትጥቅ ትግል ውስጥ የገቡ ሀይሎች ከእለት ወደ እለት እያደገ ና አቅማችንም እየጎለበተ የመጣበት ና ወደ ዋናው ቤተ መንግስት እየገሰገስን ያለንበት ተጨባጭ ሁኔታ ነው ያለው ተብሏል ና ይሄ ነገር ግቡን መጥቷል ሊያስብል የሚችል አንዳችም ነገር የለም ጥሩ እዛ ወርሶ ጋር አቆያለሁ አንድ ጉዳይ ብቻ እናነሳና ወደ ሰፊ ጊዜ ወደምንሰጠው ወደ መፍትሄው እናመራለን ውዳ ሻም ወቅታ ወቅታዊ ዝግጅታችን ላይ ትገኛላችሁ የዛሬ ወርሰ ጉዳያችን የአስቸኮ የጊዜ አዋጁ አፈጻጸም ና መጻ ይሰኛል እንግዶቻችን ደግሞ የፖለቲካ ፓርቲዎች ናቸው ህብር ኢትዮጵያ ኢዜማ ና ኦፌኮ ተገኝተዋል እዚህ ጠርተናቸው ያልተገኙ አሉ አክብረውን የመጡትን በድጋሚ ከልብ እናመሰግናለን ፖለቲካዊ ጉዳዮችን ብቻ በተመለከተ አንድ ጥያቄ ለንሳና ቀደም ሲል ወደ አስተዋወቁ ጉዳይ እናልፋለን ሁላችሁም የሙሉ ጊዜ ፖለቲከኞች ናችሁና እናንተን ይመለከታል በእነዚህ ስድስት ወራት ጊዜ ውስጥ የህዝብ ድራሴዎች ምክር ቤት አባላትን ጨምሮ የመገናኛ ብዙሀን ባለሙያዎችን ጨምሮ በቁጥር ስር ውለዋል እናንተም ከሀምሌ 28 በፊት የነበራችሁ እንቅስቃሴ ና ከዛ በኋላ ያለው ታሰሩ ሊኖሩ ይችላሉ ከእናንተ አባላት ጥቃት የደረሰባቸው ሊኖሩ ይችላሉ በአጠቃላይ የፖለቲካ እንቅስቃሴያችሁ ምን ይመስል ነበር ለህብር ኢትዮጵያ ያለፉት ስድስት ወራት በተለይ እንዴት አለፈ በጣም ጥሩ ጥያቄ ነው በቀጥታም ደግሞ የሚመለከት ነው ፓርቲያችንን እንቅስቃሴ በመጀመሪያ ቅድም እንዳልኩት የፖለቲካም የሰብዊ መብትን እንቅስቃሴ ይገድባል አስቸኳይ ጊዜ አዋጁ እሱን ለመገደብ ለመንግስት ተጨማሪ ስልጣን የሚሰጥ አዋጅ ነው በተፈጥሮ ያም ሆኖ ግን በአገሪቱ ውስጥ የማይነኩና በዛ አዋጅም ቢሆን ሊከበሉ የሚገባቸው መብቶች አሉ እነዛን ሁሉ በምንመለከትበት ጊዜ አገራችን ተጨባጭ ሁኔታ ፓርቲያችን በአገሪቱ ውስጥ ላለው እንቅስቃሴ ቅድ አውጥቶ በአማራ ክልል በኦሮሚያ በእያንዳንዱ ዞን ተንቀሳቅሶ ፓርቲ አደረጃጀቱ መዋቅሩን ለማጠናከር እንቅስቃሴ አድርጎ በደቡብ ክልል እንቅስቃሴ አድርጎ በሌሎችም ክልሎች እንቅስቃሴ አድርጎ በዚህ ጊዜ ውስጥ ያወጣውን እቅድ በሚመለከት ከደቡብ ክልል በቀር እቅዳችንን ማስፈጸም ቀድሞ ደቡብ ክልል ማለት አሁን ደቡብ ክልል የሚባልቀድሞ ደቡብ ክልል አዎ አሁን እንግዲህ ሁላችን እንደምናውቀው ከዛ ውጪ እዛም በአሁኑ በአዲሱ አከላለል በሁለት ክልሎች ማለት በሲዳማ ና በደቡብ ኢትዮጵያ ክልል የተንቀሳቀስንበት ተጨባጭ ሁኔታ ነው ያለው ስለዚህ በአማራ ክልል ቆዩ አይደለም መተን ከየቦታው ሰብስበን ጉባኤ ልናደርግ የዞን ጉባኤ ልናደርግ በጎንደርም በጎጃምም በወሎም አይደለም ይህን ልንሰበስብ በራሳችን የዕለት ተዕለት እንቅስቃሴ ውስጥ ሁሉ የተገደበ እንቅስቃሴና ወጥቶ መግባትም ጥያቄ ውስጥ ያለ ስለሆነ መምጣትና ስብሰባን ጥሩ ብትሉን ማንም ተንቀሳቅሶ ወደ ማዕከል ሊመጣልን ስለማይችል አታደርጉ ብለው በዛ ያደረግ ነው በተመሳሳይ ሁኔታ በተመሳሳይ ሁኔታ በኦሮሚያ የነበሩን መዋቅሮችን አንዱንም ልናንቀሳቀስ የቻልንበት ሁኔታ የለም ብንንቀሳቀስ በሁለት ወገን ችግር ይፈጠርብናል የሚል ከአባላቶቻችንና ከየመዋቅሮቻችን መረጃ ስለሚያ በኦሮሚያ ምንም እንቅስቃሴ ነው ወገር ማለት በጸጥታ ኃይሎችም በጸጥታ በፌዴራል መንግስትም ሆነ በክልሉ መንግስት ሊመጣም የሚችል ጭንብር ስለሆነ ችግሩ ግድ የለም እስቲ ታገሱልንና ይሄ ጊዜ ካለፈ በኋል እንደው እንደ እውነቱ የእኛ አገራቀፍ አቀፍ ፓርቲ ስለሆነ እንጂ ከኦፌኮ የምናገኛቸው አብረን የምንሰራባቸው መድረኮች አሉ ከኦነግ የምናገኛቸው አብረን የምንሰራባቸው መድረኮች አሉ በእነዚህ መድረኮች የሚደርሰን መድረጅና የምናገኘው እዚያው ካለ በመቶ የሚቆጠሩ ቢሮዎች ተዘግተው ሶስት ቢሮዎች ብቻ እየተንቀሳቀሱ ያሉበት በተጨባጭ ሁኔታ ነው ያለው እዚህ ውስጥ ስለዚህ ምንድን ነው የፖለቲካ ፓርቲዎች የህብር ቅድም ባልኩ መልኩ የሚገለጽ ሆነው የሁሉም የፖለቲካ ፓርቲዎች ቢሆን በአሁኑ ጊዜ በነጻነት እንደልባቸው ልባቸው ወደ ህዝባቸው ደርሰው ህዝቡን እያንቀሳቀሱና የፓርቲያቸውን አደረጃጀትና ህዝብ ጋር የሚደርሱበትን እድል እያሰፉ እንደልባቸው ልባቸው የሚንቀሳቀሱበትና ፕሮግራም ፕሮግራማቸውንና አላማቸውን ተጨባጭ ሁኔታውን ለህዝቡ በማስረዳት ህዝቡን ሊያንቀሳቀሱ የሚችሉበት እድል በእጅጉ እየጠበበ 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 የመጣበት ሁኔታ ላይ ነው ያለ ነው ወደ መፍትሄው በሚቀጥለው መለሳለሁ አቶ ሻገር ለኢዜማ እንዴት አለፈ ይህ ስድስት ወር ከዛ በፊት በነበሩት ጊዜያት አባላት እና አመራሮቻችሁ እስከ መገደል ድረስ የደረሰ ነገር እንደነበር አስታውሳለሁ ከዛ በኋላ ስሮች ነበሩ በታችኛው መዋቅር ናንተም ጋ የተለያዩ ዘገባዎችን ሰርተን ነበር ና በተለይ ባለፉት ስድስት ወራት ኢዜማ እንዴት ከረመ ኢዜማ ተለይቶ እንደው ይሄ ችግር ደረሰብኝ ብሎ እንደው ለይቶ ለመናገር የሚያስቸግር ይመስለ ችግር ውስጥ የወደቅ ነው እንደ ሀገር ስለሆነ በሁሉም ተቋማት ሁሉም ዜጎች በችግር ውስጥ ነው ያሳለፉት ይሄ ጦርነት ግጭትና ለመረጋጋት የወለዳቸው በርካታ ችግሮች አሉ ከነኚህ ችግሮች መካከል ለምሳሌ በህዳር ወር በሰብዊ መብት ኮሚሽን በኩል ቀርቦ የነበረውን ሪፖርት ወደ ኋላ መለስ ብለን ስንመለከት በአፋር ክልል ወደ 3000 የሚጠጉ ዜጎች ተፈናቅለው መጠላይ ክልል ውስጥ ናቸው በአማራ ወደ ሁለት ሚሊዮን የሚጠጉ ዜጎች ሁኑ መጠላይ ውስጥ ናቸው ትግራይ ብትሄዱ ወደ ነጥብ ሶስት አካባቢ ይደርሳሉ ኦሮሚያ ላይ ብትሄዱ ወደ አንድ ነጥብ አካባቢ ዜጎች መጠላይ ውስጥ ናቸው ተፈናቅለው እሱ ብቻ ሳይሆን በየቦታው ያለው ቅድም የጠቀስ ነው የግፍ ስር ዝም ብሎ የጅምላ ስር ብዙ ዜጎችን አንገላቷል ቅድም በጠቀስኳቸው በርካታ አካባቢዎች ዜጎች በጥርጣሬ ከጉዳዩ ጋር ግንኙነት ኖራቸው አይኖራቸውም በአስቸኳይ ጊዜ አዋጅ ውስጥ ይታሰራሉ በቁጥጥር ሲሉሉ የአስቸኳይ ጊዜ አዋጁ ደግሞ በጠባዩ እንደ መደበኛው በሀ4 ፍርድ ቤት የሚቀርብበት ና መረጃ የሚገኝበት አይደለም አንዳንዴ ዜጎች በቁጥጥር ስር እንኳን ውለው የት እንዳሉ የማይታወቅበት ብዙ ችግሮች አሉ ስፔሲፊክ ሆነን ከዚህ ማጋር የተገናኙትን ብራናሳ በተለያዩ ጊዜ መግለጫ የሰጠንባቸው ማብራሪያ የሰጠንባቸው ጉዳዮች አሉ ለምሳሌ በቀድሞ የደቡብ ክልል በተለያዩ አካባቢዎች የሚኖሩ አባላቶቻችን በፍጹም አስቸጋሪ በሆነ ሁኔታ ውስጥ እንዲያልፉ ተገደዋል በርካታ እስሮች ነበሩ እንደውም እኔ ራሴ በግል ለስብሰባ ወደ አካባቢ በተንቀሳቀስኩበት ጊዜ ያሉ ስር ላይ የነበሩ ዜጎቻችንን ፖሊስ ጣቢያ ማረሚያ ቤት ሄጃ አግኝቻቸዋሉ በመቶዎች የሚቆጠሩ በጣም አስቸጋሪ ጊዜ ነበር እና ይሄ የተወለደው በሁለት መሰረታዊ ምክንያቶች ይመስለኛል አንደኛ ስር የሰደደው የፍትህ ስርአቱ እየተዳከመ የመሰሪያ ያዙ አፈሙዝ ያዙ በሁሉም ወገን በታጣቂው ወገን ሆነ በመንግስት በኩል ያሉት በጉልበት ብቻ ችግሮችን የመፍታት እያደገና እየገነገነ የመጣ መጥፎ ባህል ስር እየሰደደ ይመስላል እጅግ ያሳስባል ሁለተኛው ለቂ መወጣጫ ይሄንን አጋጣሚ የሚጠቀሙ የታችኛው መዋቅር ላይ በተለይ ያሉ የመንግስት መዋቅር ውስጥ ያሉ ሀላፊዎች ይሄን አጋጣሚ እንደ ቂ መወጣጫ ወይ ደግሞ የአንድ አስተሳሰብ በበላይነትን ለማንገስ የአንድ ፓርቲ አሰራርን መልሶ ለመትከል ይቃወመናል ወይም ከኛ የተለየ ሀሳብ አለው ብሎ የሚያስቡትን ዜጎች በተለይ ደግሞ ፖለቲካ ውስጥ የሚሳተፉ ዜጎችን ማሳደድ ና ማሰር አይነተኛ ባህር እየሆነ ይመስላል ይሄ ተገቢም አይደለም በጣም በችግር ውስጥ ነው ያደግ ነው እንግዲህ እንደሚታወቀው ፖለቲካ ለቅንጦት አይደለም ፖለቲካ የተረጋጋ ሀገረ መንግስት እንዲኖረን ሀሳብ የተደራጀ ሀሳብን መሰረት አድርጎ የሚሰራ ስራ ነው ከአፈሙዝ በመለስ ከመገዳደል ና ከእስር ከአዙሪት ለመውጣት በመዋየት ላይ ተመሰረተና ሀሳብን አደራጅቶ ለመራጭ ህዝብ በማቅረብ ህዝብ የመረጠውን ስርአተ መንግስት ለማቆም የሚደረግ ሙከራ ነው ፖለቲካ ይሄንን አዳፍነ ነው በጉልበት አዳፍነን እንሂድ ብለን ብናስብ መልሶ የቀውስ አዙሪት ውስጥ ነው የሚከተል ስለዚህ የሆነ ቡድንን ለመጥቀም የሆነ ግለሰብን የመጥቀምና የመደገፍ ጉዳይ አይደለም ሀገራችን የተረጋጋ ስርዓተ መንግስት ያስፈልጋታል ይህንን መሬት የምናስይዞ ደግሞ የተረጋጋ ፖለቲካ ሲሰራ ነው የፖለቲካ ምህዳሩ ሲደላደል ዜጎች በነጻነት በአደባባይ ሀሳባቸውን ሲገልጹ ሀሳባቸውን ሞግተው የሚቀበል ይቀበላቸዋል የማይቀበለው ይተዋቸዋል አለበለዚያ ግን መንግስት ጨፍልቄ ያል ያልኩትን ብቻ ስሙ እኔ ከፈትኩትን ሙዚቃ ብቻ አዳምጡ ብሎ የሌሎችን ድምፅ ለማፈን የሚሄድበት መንገድ በታሪክ በተደጋጋሚ እንደተረዳ ነው ጊዜውን ጠብቆ ደግሞ በሌላ መልኩ ይፈነዳል አፍረን አናስቀረውም እነ ሄግል እንደሚለው ከታሪክ የምንማረው ከታሪክ አለመማራችን ብቻ ነው እንደሚለው ከታሪክ ያለመማር ደው የተጠናወተን ይመስላል እና የፖለቲካ ድምፆችን ማፈን የፖለቲካ ፍላጎቶችን ማፈን ዘላቂ መፍትሄ ጋር አያደርሰንም ችግሩን የበለጠ ያወሳስበዋል በሌላ መልክ እንዲገለጽ ያደርገዋል የሚሻለው ድምጾች በኩል የሚደመጡበት የሚስተናገዱበት ምዳሩ ሰፍቶ ከዛ ዜጎች ኢትዮጵያውያን የሚመቻቸውና የሚፈልጉትን ይመርጣሉ የሚያስፈራም የሚያስጨንቅም ነገር አልነበረም ስለዚህ ለይዜማ ብቻ ሳይሆን በአጠቃላይ ፖለቲካው የተበላሸበት ጊዜ ሆነ ያ የተበላሸው ምንድነ ሱ የተረጋጋ ስብሰባ ማድረግ አትችልም ዜጎችን ሰብስበ ወይም አባላትና ደጋፊዎችን ሰብስቦ ማነጋገር ብርቅ ነው በመደበኛ ቢሮ ከፍቶ የተለመደችው መደበኛ ስራ መስራት በጣም አስቸጋሪ ነው ቅድም ጋሽ ግርማ እንዳለው በመንግስት ወገን ብቻ አደለም በሁለቱም ወገን ታጣቂዎችም መጥተው እንደዚሁ እርምጃ ይወስዱባል ወይ ደግሞ ያስገደዳሉ በየቦታ ያሉ ታጣቂዎች ይሄም እሱ ከንግግ መድረ ከንግግር መድረክ ከአዳራሽ ወጥቶ ወደ አፈሙዝ ሄደዋል ማለት ነው ወይም የጉልበተኞች እኔ የምለውን ብቻ ተናገረልኝ እኔ የምለውን ሀሳብ ብቻ አስተጋባልኝ ከዛ ውጪ ያለውን አልሰማህም የሚለው የጉልበተኞች ሉ ጠባ ይሆኗል የመንግስት ጋር ብቻ አደለም ታጣቂዎቹም ጋሄረን እንታ ያለን አንዳንዶቹ ልክ ኦቶኖመስሊ ወይም በተለየ ሁኔታ በአደራ የተቀበሉት አካባቢና ህዝብ ያለ ይመስል እኔ ክልል አትንቀሳቀስም ሲሉ ይደመጣል አንዳንዶቹን ስለዚህ ለበርካታ የፖለቲካ ፓርቲዎች ለፖለቲካ ሰዎች አስቸጋሪ ጊዜ ነው ያለፈው ስድስት ወር ጥሩ አቶ ሙላቱ ከአንድ ወር ወይ ከሁለት ወር በፊት የተናጠል ቆይታ አድርገን ነበር በስፋት እንደተነጋገርንበት አስታውሳለሁ ግን ዛሬ የተገናኘንበት ርዕሰ ጉዳይ አስቸኳይ ጊዜ አዋጁ እንደመሆኑ መጠን ያለፉት ስድስት ወራት ለእናንተ እንዴት ነበር ተመሳሳይ ነው ካለፉት አምስት አመታት ጋር ወይስ ይበልጥ አመሰግናለሁ ቅድም ከመጀመሪያው ተናግረ ያለው የነበርንበት እንደነበረ ነው ምንም ለውጥ ያየነው ነገር የለም ብዬ አስቀምጭ በአጠቃላይ ነገር ግን ኦፌኮ ሲፈጠር በዚህ ሀገር ላይ ከ 1 ሳ ጀምሮ የጉልበት ህዝቢን የመጫን የህዝቢን መብት የመግፈፍ እነዚህ ነገሮች ህዝብን የሚመጣው ገዢ አካባቢ ጨብልቆ እኔ ካልኩት ውጪ ውልፍጠት በል የሚል አይነት አሰራር ስለነበረ እንዲህ አይነቱን የመገዳደሉንና ጦርነት የማካሄዱን ጉዳይ ትትን ወደ ክብ ጠረጴዛ መተን መደራደሩን መምረጥ አለብን ችግሮቻችንን ክብ ጠረጴዛ እናስቀምጥና እናውራው እንነጋገር እንፍታው እንቀራረብ ብለን ነበር የተፈጠር ነው እንጂ ሌላ ጉዳይ የለንም እኛ ስንቋቋም ወታደር አላቋቋምም መከላከያም የለንም ፖሊስም የለንም ሰኪሪቲም የለንም እንዲሁ ባተሌዎች ነን አንድ ላይ ተሰባስበን በዚህ ሀገር ላይ ሰላም ፈጥረን ይቺን ሀገር ስንዝር ያህል ወደፊት ልናሳድግ እንችላለን ወይ ብለን ነው የተቋቋም ነው ስለዚህ በስድስተኛው ሀገር አቀፍ ምርጫ ከመካሄዱ በፊት ዋካችሁ ተነጋግረን ችግሮቻችንን ፈተን ወደ ነበርንበት እንዳንመለስ ውይይት እናድርግና እንሄድ አይ ውይይት ሊደረግ የሚችለው ከምርጫ በኋላ ነው ተባልና ና ወደዛ ተገባ ምርጫ ሲናደርግ ግን ሶስት ነገሮችን መፍታት መቻል አለብን ምርጫ ከማ ምርጫው ሊፈታልን ይገባላል ይህም ምርጫ ስናካሄድ አንደኛ ሰላም ማውረድ አለብን በዚህ ሀገር ላይ ሰላም የሚያወርድ ምርጫ ማካሄድ አለበት ይሄ ደግሞ ፌር አን ፍሪ ኢሌክሽን ስርአቱ ፌደራላዊ እንደመሆኑ መጠን ፌደራላዊ ስርዓት ደግሞ ከዲሞክራሲ ጋር አብሮ ስለሚሄድ ታች ወርደን ህዝባችንን ሰምተን ይሄ አገር ብሔር ብሔረሰቦች እና የህዝቦች አገር እንደመሆኑ መጠን በስምምነት ህዝቡ ከታች ያለው አሁን ችግራችን ምንድን ነው ስናቋቁም የመቶ 5ምሳ ዓመት ስርዓት ከላይ ወደ ታች የነበረ ነው ህገ መንግስታችን ግን ከታች ወደ ላይ ነው ዘኦፖዚት ይህን ነው ስለዚህ ሰፊው ህዝብ የዚህ አገር ባለቤት የሚሆንበትን መንገድ እንፍጠር አብለን ነበር እና ይሄ የሚገለጸው አንደኛ በዲሞክራሲ ነው ህዝብ ነፃ ሆኖ የፈለገውን ሰው በፈለገው መንገድ መርጦ ሲያስቀምጥና አስተዳዳሪውን ሲመርጥ የራሱን ፌት ራሱ መወሰን ሲችል ብቻ ነው ይሄ ሊሆን የሚችለው እንጂ አውቅልሃለው እኔ ነኝ ባልኩን መንገድ ሂድ እኔ ነኝ ያሰፋው ዩኒፎርም ልበስ ብለን የምንሄድበት ጊዜ እያበቃ ነው ህዝብ አልተቀበለውም ይሄንን መቼ ነው ያኔ ወደዚህ ስርዓት ስንገባ ህዝብ አምጾ ሁሉ ነገር ሆኖ ህገ መንግስቱን ስናቋቁም ነው ህገ መንግስቱን አልተቀበልነውም አልሰራንበትም በህገ መንግስቱም አይደለም እየተመራን ያለ ነው እና ስለዚህ ይህንን በዚህ እንስራ አልናቸው ይሄ አልተፈለገም ምርጫውም ተካሄደ ሰላም የትባለም አልመጣም ዲሞክራሲም አልወረደም እስካሁን ያው ነው ልማታዊ ነገር ልናካሄድ አልቻልንም መጨረሻችን ጦርነት ይሆናል መከፋፈል ይሆናል አገራችን ማበታትን ትመጣለች ስለዚህ ይህን ነገር እናቆመ ባካችሁ ስንል የሚሰማን ጠፋ ብለን ቆየን ወደ ምርጫ ለመግባት ስንል እኛ 26 ቢሮዎች ነበሩን ከሁለት መቶ ስድስት ውስጥ ሶስት ቢሮዎች ብቻ ነች ያሆን ያለችው እዛ ለምርጫ ያዘጋጀናቸው ሰዎች እስር ቤት ገቡ ከእኛ ጋር ቡና እየጠጡ የነበሩት ለምርጫውም ለምናምኑም ለመዘጋጀት የሚሄዱ ሁሉ አጢአተኞች ሆኑ የማርያም ጠላት ሆኖ እዛው ተጋሱ ቢሮችንም ተዘጋ በየቦታው ይሄ እስከ ዛሬ ድረስ አልተከፈተም በዛ አይነቱ ናቴናለን በአገሪቷ ውስጥ ቅድም ወንድሞቼ እንዳስቀምጡት ይትም ቦታ ተንቀሳቅሰ እንትን ልታደርግ አችልም በሚዲያዎቻችሁ ሁሉችሁም የምትሉ በሰላማዊ መንገድ ተደራጅተ ለዚህ ለፖለቲካንስራልን ያላችሁት ምን ሰራችሁ ምንድንነ ያመጣችሁ ወንድሞች ሀገር ሰላም ሲሆን ነው በሰላማዊ መንገድ መታገልና መስራት የሚቻለው ሰሚ ሲገኝ ነው ተናግሮ ማስፈጸም የሚቻለው ሰሚው መስማማት የሚቻለው ቋንቋችን ጠበንጃ ነው በሀገሪቷ ውስጥ በጠመንጃ መነጋገር ነው ከጠመንጃ ውጪ የሚሰማ ሰው የለም የዚህ አይነት ሆኖ ነው ተጠፍረን ቁጭ ብለን ያለ ነው ምንድን የምታደረጉ ከዚህ አሁን አንቦ ለመሄድ ዛሬ አይቻልም አሁን እንኳን አንቦ አንተ እዚህ ሆለታም ለመድረስም አንችልም ከንኳን ሆለታ ከዚህ ቡራዩ ለመድረስ አስቸጋሪ የሆነበት ጊዜ ነው ምንድን ነው ይሄ ምን ስለሆን ነው ለምን እንደዚህ አይነቱ ነገር ይሆናል ስንል ጉልበተኛ የሀሳብ እና የጠፋበት አንዱ አንዱን መደማመጥ ያልተቻለበት ሁላችን እብድ የሆነበት አገር ነው የሆነው እና ስለዚህ አሁን ላልከው ወንድሞች ቅድም ጊዜ ከማጥፋት በስተቀር እንደገና ደግሞ ደጋግሞ መናገሩ ስለሚከብደኝ አስቸጋሪ የሆነበት ሁናቴ ውስጥ ናሆን ያለ ነው እና መፍትሄው እንግዲህ ምን ይሆናል የሚለው በኋላ የምንነጋገርበት ይሆናል ሰፊ ነው ብዙ ጊዜ የሚወስድና እንነጋገር ከተባለ ውሎ የሚያሳድር ጉዳይ ስለሆነ በዚሁ ላበቃ ወዳለሁ ውዳሻም ተከታታዮች የአስቸኳይ ጊዜ አዋጅ አፈጻጸምና መጻኢ ጊዜ በሚለው ከፖለቲካ ፓርቲዎች ጋር ያደረግነው የክፍላንድ ዝግጅታችን ተከታታላችሁትን ይመስላል እንግዶቻችን ከኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ አቶ ዮሐንስ መኮንን ነበሩ ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ሙላቱ ገመቹ እንዲሁም ከህብር ኢትዮጵያ ፓርቲ አቶ ግርማ በቀለ አብረውን ቆይታ አድርገዋል ከስቱዲዮና ካሜራ ባለሙያዎች ጋር መሆን ዮሐንስ አሰፋ አብራሪያችሁ ቆይታ ያለው ሳምንት በክፍለት እንገናኛለን በክፍለት ቆይታችን መፍትዎቹ ላይ እናተኩራለን ስለ ጊዜው እንነጋግራለን ጤና